ፍሬድዋል ብዙ ጥንዶችን የአሜሪካ ቪዛ እንዲያገኙ ረድቷል። አንተን እንዲረዳ ይችላል። ፍሬድዋል የአሜሪካ ቪዛ ለማግኘት ብዙ ውጣ ውረድ ያለው አስቸጋሪ መሆኑን ጠንቅቆ ያውቃል። ስለዚህም እያንዳንዱን ደረጃ በጥንቃቄ ይከተላል። ፍሬድዋል የስደተኞች አማካሪ እና የጥንድ አገናኝ ሆኖ ሰርቷል። የጥንድ አገናኝ ሆኖ ሲሰራ ብዙ ጥንዶችን ደስተኛ ወደ ሆነ የትዳር ህይወት እንዲገቡ አድርጓል። የጥንዶች አማካሪ ሆኖ ሲሰራም ብዙ ጥንዶችን በተቻለው ፍጥነት በአሜሪካ እንዲገናኙ አድርጓል። ውጤታማ የሆነ የቪዛ ሂደት ማካሄድ ብቃትና ሳይንስ ይጠይቃል። ሳይንሱን በትክክል ቅጾችን መሙላትና የሚያስፈልጉ ማንኛውም አይነት መረጃዎችን አብሮ ማያያዝ ይጠይቃል። ትክክለኛ የሆነ ማስረጃ በማቅረብ እውነተኛ ጥንዶች መሆናቸውን ማሳመን ብቃትን ይጠይቃል። ፍሬድ ብቃት ባለው ሁኔታ እውነተኛና ትክክለኛ በሆነ መንገድ እንደመጣችሁ ያስረዳል። ፍሬድዋል ጥሩ የሆነ ግላዊ አስተሳሰቡንና ድጋፉን በመስጠት ለጉዳዮቹ ያለን አስተሳሰብ ምቹ እንዲሆን ያደርጋል። ስለ ስደተኞች የጉዳይ ሂደት ጠንቅቆ ያውቃል። ችግር እንዳይኖርም በትክክል ይሰራል። የብዙ ዓመት ልምድ ስላለውም ከመጀመሪያው እስከ መጨረሻው የሚያስፈልገውን ዝግጅት ያውቃል። ነገሮችንም በተመቻቸ መንገድ እንዲሄዱ ያደርጋል። ፍሬድ እንደሌሎቹ አማካሪዎች ሳይሆን ጉዳያቸውን ለያዘላቸው ጥንዶች ጉዳያቸው እንዲሳካላቸው በጥንቃቄ ይሰራል። በግልጽም ይወያያል። ከሰኞ እስከ አርብ በስልክና በኢሜይል ወዲያውኑ መልስ ይሰጣል። ማዘጋጀት በጣም አስቸጋሪ ስራ ነው። ሁሉም ቅጾችና ወረቀቶች አሜሪካን ሀገር ውስጥ መሞላት አለባቸው። ምንም እንኳን የራስን ቋንቋ የሚናገር ሰው መቅጠር ትክክለኛ መስሎ ቢታይም ትክክለኛ የሆነ መዛግብት ማዘጋጀት በንግግር እንዲሁም በኔና ባንተ በኩል ያሉ የገንዘብ ነገሮችን መስመር በማስያዝ በጣም ጥሩ የሆነ መዛግብት በማዘጋጀት የፈለግነውን ዓላማ ማሳካት አለብን። ፍሬድ አሜሪካ ከመጣ በኋላም የመኖሪያ ፍቃድ ለማመልከት ይረዳል። ይህ ደግሞ የአንተ መኖሪያ አገር ያለ ሰው ሊረዳህ የማይችለው ነገር ነው። እኛ ባለሙያ ይቆጥራል። ፍሬድ ማመልከት ያለበትን ሁኔታ ብቻ ሳይሆን አንተ ሂደቱ እንዲስማማ መጠበቅ ወይንም ምን ማለት እንዳለብህ ይገልጽልሃል። በፍሬድ የሚዘጋጅ የይግባኝ ጥያቄዎች አብዛኛውን ጊዜ ቶሎ መልስ ያገኛሉ። ለእያንዳንዱ ሂደት አንተ ወደ ራስህ ድረገጽ በመግባት የፍሬድ መመሪያን መከተል ትችላለህ። ወደ ኤምባሲ ከመግባት በፊትም ፍሬድ ለቃል ጥያቄ ምን ማለት እንዳለብህና ምን መውሰድ እንዳለብህ በተጨማሪም ወደ 120 የሚጠጉ ከባባር ጥያቄዎችን በመስጠት እንድትዘጋጅ ይረዳል። ፍሬድዋል በጣም ተደስተህ እንድትኖር የሁልጊዜ ምኞቱ ነው። የቪዛ የይግባኝ ጥያቄ ሲኖርህ ፍሬድ ጠንቅቆ ምን ማድረግ እንዳለበት ያውቃል። ፍሬድ በአካል በመገናኘት ወይም ደግሞ በስልክ በመገናኘት ሙሉ ሁኔታውን በየትኛውም ሰዓት መናገር የምትችል መሆኑን ያሳውቃል። ለአንዳንድ ነገሮች በጣም አስፈላጊ ነው። አንተ የምታምነውን ሰው መምረጥን አስተውል። ተከትሎ ያለውን ጉድ በመጫን ፋይናንስ ቪዛ ሰርቪስ ዶት ኮም ሂደቱን ጀምር።